ሰላም ለእናንተ ይሁን ተመልካቾቼ እንዴት ናችሁ ደህና ናችሁ ወይ ሰላማችሁ ይብዛ ዛሬ ደግሞ መኮሮኒ በቬጂቴብል ይዤ መጥቻለሁ እስከመጨረሻ ድረስ አብራችሁ ይሁኑ ቬጂቴብሉን አዘጋጅቻለሁ 2 ካሮት ብሮኮሊ 3 ቲማቲም 3 አይነት ቃሪያ ሰለሪ መኮሮኒ ሽንኩርት አዘጋጅቻለሁኝ አሁን ቀጥታ ወደ አሰራሩ ሄዳለሁ ድስት እጄ ውሃ ፈልቷል በመቀጠል መኮሮኒውን ጨምረበታለሁ እንዳይጠባበቅ አማስለውና ትንሽ ጨው ጨምረበታለሁ በመቀጠል ትንሽ አቮካዶ ኦይል ዘይት ጨምረበታለሁ ማለት ነው በመቀጠል ከርነውና አሁን ያዘጋጀሁትን አታክልቶች ከታተፋለሁ ይሁን ግዲ ተመልካቾች ከታተፈ ጨርሼ ሁሉ ነገር አዘጋጅቻለሁ አሁን ቀጥታ ወደ አሰራሩ ሄዳለሁ አብራችሁኝ ናችሁ ተከታተሉ ሽንኩርቱን ባዘጋጀሁት መጥበሻ ላይ ጨምርበታለሁ ትንሽ ዘይት አቮካዶ ዘይት ጨምርበታለሁ በመቀጠል ቲማቲም ጨምረበታለሁ ማለት ነው ከዛ ትንሽ ጨው ጨምረበታለሁ ነጭ ሽንኩርት ጨምረበታለሁ ሰላሬ ጨምርበታለሁ ከዛ ትንሽ እስከሚበስል ከርነውና ጠጥዬ ደግሞ ማስዬ ካሮት ጨምርበታለሁ ማለት ነው ስለዋለሁኝ አሁን በመቀጠል አተሩን እጨምርበታለሁ ፍሬሽ አተር እጨምርበታለሁ ማለት ነው ቀጥዬ ይሄንን ቅመም እጨምርበታለሁ ለያዩ ቅመሞች ሰለንትሮ አንድ ላይ የተደባለቀ ነው ጨምረበታለሁ ከጥዬ ቃሪያዎቹን ጨምረበታለሁ ቀይ ቢጫና ግሪኑ ቃሪያ ነው ማለት ነው ይሄ ደግሞ ብሮኮሊን ጨምርበታለሁ አሁን ደርሷል በጣም ቆንጆ ነው ይሄንን ይመስላል እንግዲህ እንደዚህ አርጋችሁ ሰርታችሁ ተመገቡ ለጤንነትም በጣም አሪፍ ነው እንግዲህ ከወደዳችሁት ሼር ላይክ ኮሜንት አድርጉልኝ ሰብስክራይብ አድርጉ ስለምታደርጉት ትብብር እጅግ አድርጌ አመሰግናለሁ